ነይ ጌታ አይቶሻል ስሚኝ ትንሽ ቁሚ ቁሚ እግዚአብሔር አየሁ ይለኛል አሜን ያጂ አየሁ ይለኛል አሜን እግዚአብሔር አንቺ ከማን ጋር መጣሽ ድንገት መጣሽ ድንገት ያገኘሽ ብለሽ መጽሐፍ ቅዱስን ድንገት እንደሚጠጥቅ አውሎ ንፋስ በእያንዳንዳቸው ላይ ከሰማይ ድምጽ መጣ በእያንዳንዳቸው ላይ የተከፋፈሉ ሰዓት ምን አሉባቸው ተቀመጥ ድንገት መጣች ድንገት ዛሬ አንቺ በድንገት መጣሽ በድንገት በሚመስል ነገር ያንቺ ህይወት ይቀየራል ዛሬ አዲስ እንጀራ ተዘጋጅቶልሻል አሜን እግዚአብሔር ሰው አሜን ታያለሽ አሜን አንቺ እቴ በትዳር ሰልፍ እንዳንቺ ያየ ሰው የለም አረ የለም ስሚኝ እግዚአብሔር አምላክ ድንገት አሜን እንዴ አልነበረም ነገርሽ ሁሉ ወርደዋል አሁን ሰው ሲያይሽ ራሱ ምን ሆነሽ ነው ይላል አይደለም እግዚአብሔር አምላክ ሰዓት ጀምራው አሜን ያራማሱ ካፊያ ቦሞሮዲያማ መኪና ቤቴ ነበረኝ ዛሬ ባንክ ፍተሻ እኮ ባዶ ባዶ ነሽ ባዶ ሆነሻል አሁን ሰው ሲያይሽ ራሱ ይገረማል ለሰው እግዚአብሔር አምላክ አንቺ ድንገት ነው አይደል የመጣሽው እግዚአብሔር ምርኮሽን ይመልስ ይኸው በዚህ አንዴ እንትን ኦይል ጸልያለሁ አሜን ተቀበይ What a minute. Thank you, Jesus. Nagadi is used to Allah. Nagadi, nigdi minagid. Shop kafto, suk isa kafto minagid so. Nezi, fill the fit. Mindro sarashanchi. Utik. Nay. እግዚአብሔር አምላክ እንዲያሰፋሽ ተፈልጋለሽ ምንም አይደለም አረጋው ነው ይሄና ነው እንቲንግ ኦይል ላይ ላይ አረጋለሁ አሜን ከዚህ ቀን ጀምሮ እግርሽ እስከሚቀጥል ድረስ መሸጥ ጀምሪያለሽ ግን ያንቺ ነገር ይሰፋል አሜን ለብልጽግና ነው አሜን ቀባውት በቃ ንግድሽ ዝም ብሎ ቁጭ ብለ ዝም ብስታባሪ አትከርሚ ማንቺ ያንቺ ሱቅ ተከፈተ ማለት አሜን ግር ብሎ መጡ ማለት አሜን የተከራየው በቤት 6 ሰው የከሰረበት ቤት ነው የገባውት ነው ስድስት ሰው ከስሮ ነው የወጣው እዚህ ቤትማ አተ ውጪ በሌላ ቤት ፈልግ ይያሉኝ እኔማ ኢየሱስን እጂ አልከስረም ይያልኩ ነበር ኪሳራ አዎ ስድስት ሰው ከስሮ ይያለቀሱ ነበር እዛው ጋር ቆሚና አስቲ እንደዚህ ተሽከርከር ተቀየረ እኔ ጋዙር በቃ አሜን እስቲ ተቀየረ በይ ተቀየረ ሆነ በቃ አሜን አሜን እኔ ማለሽ ሚሚ የምትባል ልጅ ነው ታውቂው ንግድ ምን ነግድ አቃታለ አንቺ ጅሽን ያንቺን ጣፈንታ ወደ አንቺ መልሳለሁ ነኝ አሜን የተወሰደ ነው አሜን አንቺ አረ አንቺ ስጋሽ ነው እንጂ የቆመው ሁሉ ነገር ተወስዶብሻል እነት ነው ወሰጂ አሜን ደግሜ ቀባዋት አሜን ያዛት ታንክ ዩ ጂሰስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።